ተዋህዶ ቤተ ክርስቲያን አያሌ ዘመናትን ተሻግራ ዛሬ ላይ እንድትደርስ የቤተ ክርስቲያኒቱ ሊቃውንት ድርሻ አለም ይባል አይደለም። ታዲያ ብዙ ደቀ መዛሙርትን አፍርተውና ትውልድን ቀርጸው ሲያበቁ ባንድም ይሁን በሌላ ምክንያት ላገልግሎታቸው ይሄ ነው የሚባል ዕውቅናና ምስጋና ሳይቸራቸው ያልፋሉ። ታዲያ ይህ የከነከናቸው የቃሊቲ መካነ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ወጣቶች በደብሩ ከ35 ዓመት በላይ ላገለገሉ አገልጋይ ካህናት የዕውቅናና የምስጋና መርሃ ግብር አከናውነዋል። ይህን አርያነት ያለው ሥራ ለመስራት የተነሳሱበትን ምክንያት የገለጡልን ሲሆን ከ8ቱ አገልጋይ ተሸላሚ ካህናት መካከልም የተወሰኑትን አነጋግረናቸዋልና አብራችሁን ቆዩ። በጣም ነው የተደሰትኩት። በጣም ምንድነው እንዲህ እነዚህ ወጣቶች አስተዋጽኦ አስበው እንደ ታሪክ አድርገው ነው ያጣፉት። እንግዲህ በእውነት ይህ በህዝብ ክርስቲያኑ ይህ ቤተክርስቲያን በመሰራቱ ደስ ይለኝ ነበር። ደግሞ ዛሬ ደግሞ በመጨረሻው ጊዜ ይህንን በማድረጋቸው ልጆችን እየመረኩ ነው እና ዘድ ደረጃ ያድርግልኝ እያልኩ ነው ምድረው። በዛሬው ሽልማት በጣም ነው ደስ ያለኝ። እኔ ከአቅሜ በላይ ነው እና ልናገረው አልችልም። በጣም ነው ደስ ያለኝ ከአባቶች ጋራ፣ ከምእመናኑ ጋራ፣ ከሊቃውንቱ ጋራ፣ ከእናንተ ጋራ ሆኜ ይህንን በረከት ማግኘቴ በጣም ነው ደስ ያለኝ። ዛሬው ፕሮግራም ያው ከዚህ ቀደም በዚህ በቤተክርስቲያናችን ውስጥ ለረጅም ዓመታት ያገለገሉ በብዙ ነገሮችን ህዝቡን ከሃይማኖታቸው እንዲጸኑ ያደረጉ ወጣቶችን ደግሞ በድቁና ዓለም ውስጥ እንዲሳተፉ ያደረጉ አባቶቻችንና የእድሜ ባለጸጋ የሆኑትን ነው የዛሬው ፕሮግራም የነበረው። ያው ዋናው ፕሮግራሙ ምንድነው ያው የበለጠ ለሌሎቻችን ትጋት ከነሱ እንድንማር የበለጠ ደግሞ እንድንሰራ እንድናገለግል ከነሱ ደግሞ ብዙ ነገሮችን ያየነበት ነገር አድርገን ነው እንትን ያደረግነው። እንግዲህ ለወደፊትም ይሄንን ነገር እንዳው በዚህ አይነት አባቶቻችን የሚሸለሙ ከሆነ የቤተ ክርስቲያን ክብሯ የአባቶቻችን ክብራቸው እጅግ ላቅ ያለ ይሆናል ብዬ እገምታለሁ። በአጠቃላይ ግን ያው የዛሬው ፕሮግራማችን የበለጠ ትልልቅ አባቶቻችንን ከ35 ዓመት ከ40 ዓመት በላይ ያገለገሉ በዚሁ በደብር በቅዱስ ጊዮርጊስ ቤተ ክርስቲያንና የቃሊቲ ቅዱስ ገብርኤል ቤተ ክርስቲያን ሁለቱም አንድ ላይ የነበሩ ስለነበረ አሁን ከመገንጠሉ በፊት ሁለቱም ላይ ሲያገለግሉ ይህን ቃሊቲ አካባቢን ደግሞ ካህናቶቹ ራሳቸው የንስሐ ልጆቻቸውን ወደ ሃይማኖታቸውን እንዲጠብቁ የተደረጉትን አባቶችን የማበረታታትና የምስጋና ፕሮግራም የተዘጋጀ መድረክ ነው። ምንድነው እኔ አሁን ለምሳሌ ይጠቅመኛል አይደለም፣ ነገር ግን አላማቸው የክርስትና ህይወትን በመከታተል አንት ዲያቆኖችና እነዚህ ሰንበት ትምህርቶች በዚህ ማስባቸው ደስ ይለኛል። በእውነቱ ዛሬ ያየሁት በጣም ደስ የሚል ነው። እስካሁን ድረስ ያላየነውን ነው የምንመሰክረው። በኢትዮጵያ የተለመደው የሰማነውን እንጂ ያየነውን አንመሰክርም። ወበዘርኢነ ሰማዕት ንከውን ነው የሚለው መጽሐፉ፣ ግን ያየነውን እንመሰክራለን ነው የሚለው። ሰዎች ያዩትን ሲመሰክር ነው እውነት የሚባለው፣ ያላዩትን ቢመሰክሩ ውሸት ነው። ይህን ደስታ ደግሞ ስካፈል ከእናንተ ጋራ፣ ከሀገራችን ከኢትዮጵያ ጋራ፣ ከህዝቧ ጋራ ህፃናቱን በቁም ነገር አሳድጎ ሽማግሌዎችን እንደዚህ በልጆቻቸው የሚጦሩ አድርጎ እግዚአብሔር አምላክ ሀገራችንንም ይጠብቅልን። በጣም ነው ደስ ያለኝ። በጣም ከዲያቆናት ከዚህን ቀደም የነበሩ የዲያቆናት ከሰንበት ትምህርት ቤት ከወጣቶች የተውጣጣና ያው ሰበካ ጉባኤ ደግሞ በበላይነት መርቶት የተደረገ ፕሮግራም ነው። ከኔ ሽልማት ይልቅ ያው እንግዲህ የአባቶቻችን ሽልማት ነው እጅግ በጣም ደስ ያለኝ። ያ ምንም ሰርተን አይደለም፣ ይህንን መርሃ ግብር በማስተባበራችን የተሰጠን እውቅና ነው። ከዚህ በላይ ግን በእድሜ ዘመናቸው ቤተክርስቲያንን በቅንነትና በታማኝነት ያገለገሉ አባቶቻችን በመሸለማቸው ታላቅ ደስታ ተሰምቶኛል።
ዛሬ ያው በህይወታችን በቁም ይረዳዱ ብቻ ሳይሆን በቁም የሚታዩ አባቶችን ምስክርነት የሚሰጥበትን ቀን እኛ ሳናልፍ እነሱም ሳያልፉ ያየነባት ቀን ብለው ይሻለኛል። እንዲህ አይነት ሽልማቶች እንግዲህ አባቶቻችንን ማክበራችን ማመስገናችን ቤተክርስቲያንን በትጋትና በቅንነት በታማኝነት የወንጌልን አዝመራ የዘሩ ምእመናን ሲያስተምሩ የነበሩ አባቶች ለሌሎቹም አርአያና ምሳሌ መሆን እንደሚችሉ ያሳየንበት ያስመሰከርንበት ነው ብዬ አስባለሁ። ለሌሎ ይምናለ በጎ አድራጎት ያረጋ ይሄንን እንዴት የሚያደርጉ ለካም እንደዚህ ያለ ህይወታል በዚህ በበኩል መመስገን ነው። ሌላም የጌታ ቃል ይናገራል እኮ በሰው ፊት ብርሃናችሁ ይብራ ይላል። በሰው ፊት ብርሃናችሁ ይብራ በሰማይ ያለው አባታችሁ እንዲደሰታል እና ያስደስታል። በሰው ፊት በመልካም ነገር ስንነሳ ፈጣሪያችን ተደስቷል ነው ብዬ ማምነው እኔ። ፋይዳው ያው ቀጣይ ያሉት ካህናቶች ያው ረድ ሌላ አቅዶችን ያሰብናቸው ነገሮች አሉ። ያው ዘላቂነት ያለው ሲሆን ዋናው ግን ፋይዳው ግን የበለጠ በሃይማኖታቸው የሚጸኑ ትውልድ መፍጠር፣ ሁለተኛ ደግሞ ሌሎች ደግሞ ካህናቶች ደግሞ የበለጠ እንዲሰሩ እንዲተጉ በዚሁ መሰረት ደግሞ እነሱም እንዲያገለግሉ ቤተክርስቲያንን እንዲጠብቁ የተደረገ በልጆቼ በልጆቻችን መሸለማችን በልጆቻችን ምስክር መሰጠቱ በእናንተም ጭምር እጅግ በጣም ደስ ነው ያለኝ። የነበረ የሰራን ማመስገኛ ቀን የምስጋና ቀን እኔ ብዙ ሰምቼ አውቃለሁ። ግን በእምነት ደግሞ 30ና 40 መቶን ፍሬ ያበርተው እኛም ከዛ ውስጥ ሆነን ከሰሙት ውስጥ የቆሙትን ያሉትን በማመስገን ያየንባት ቀን ዛሬ ፍሬ ቀንና የምስጋና ቀናት ብዬ ወስናለሁ። እዚች ቤተ ክርስቲያን ቅዱስ ገብርኤል በእውነቱ እኛን አሳድጎ ዓለም ልሞ እኛም ደግሞ ምእመናኑን ሰብስበን ለቤተ ክርስቲያን የሚሆነውን አስተዋጽኦ አስራቱ ኩራቱን እንዲያወጡ አድርገን ወንጌል አስተምረን ልጆቻችንን አስተምረን ለንስሐ ለስጋው ደግሞ አብቅተን እዚህ ላይ ደግሞ እኛን አባቶችን እናንተን ክብር እንሰጣለን ብለው ተሰብስበው ይህን ክብር ለሰጡን በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ይሄ ነገር ደግሞ እኛ ተሳትፎ ማድረግ አለብን፣ ኃላፊነቱን መውሰድ እኛ አለብን በሚል የሰንበት ትምህርት ቤቱ የወጣቶችና ጎልማሶች ማህበራት ህብረቱም ጭምር ከዲያቆናቱ ጋር ሆነው እንዳለ ሰበካ ጉባኤውን በፈቃደኝነት ጠየቅን። ለዚህ መልስ ሲሰጠን ደግሞ ኃላፊነቱ ሙሉ በሙሉ ወስደን ይህን በጋራ ሰርተነዋል። ሀሳቡ የመጣው ከወጣቶች ነው። ከወጣቶች ዲያቆናቶች ያው ከዚህም በፊት በድቁና ዓለም እንዲማሩ ያደረጓቸው ከነሱ ደግሞ ትህትናን የተማሩበት የነበረ ስለነበረ ለምንድን ነው አባቶቻችንን ለምን አናመሰግንም? ከህይወት ከማለፋቸው በፊት በቁማቸው እያሉ የምስጋና ብናመሰግናቸው ጥሩ ነው የሚል የተዘጋጀ ፕሮግራም ነው። አዎ፣ በህይወት የሌሉ ያለፉ እኛን የሚበልጡ ታላላቅ አባቶች ነበሩ። እነ እኔታ ላይ ከማርያም የሚባሉ እነ ሊቀ ካህናት ኩሮ የሚባሉ በዚህ ቤተ ክርስቲያን የለሙ እነ አቶ ድጋፊ የሚባሉ እነ ሻለቃ አበበ እነ ኮነኔል በጣም ብዙ ብዙ እናቶችና አባቶች ነበሩ እና እነሱ በህይወት የሉም። የእነሱን ፈለግ ተከትለን ነው ይህም ቤተ ክርስቲያን ልናለማው የቻል ነው እና እነሱ ታላላቅ አባቶች ናቸው። እግዚአብሔር በሰማይ ይሸልማቸው። ከኛ የበለጠ ሽልማት እግዚአብሔር ሰጥቷቸዋል። በገነት እስካስቀመጣቸው ድረስ ከኛ የበለጠ ክብር አግኝተዋል ብዬ አስባለሁ። ሁሉም ባለበት የትኛውም የእምነት ተቋማት ጭምር እኛ እንደ ኦርቶዶክስ ተዋህዶ ቤተክርስቲያን አርአያ መሆን አለብን። እንደ ሳምር ህይወት ሰንበት ትምህርት ቤት ደግሞ እነዚህ አባቶች ሰንበት ትምህርት ቤታችን ከተመሰረተ 44ኛ ዓመት የልደት በዓሉን በቅርቡ ነው ያከበረው። እኛ አባቶች በዚህ 44 ዓመት ሰንበት ትምህርት ቤት ጉባኤዎች ላይ የተገኙ ብዙ ልጆቻቸውን ሲያስተምሩ የነበሩትን ወጣቶችም እንግዲህ በጉልምስና ጊዜያቸው ፈጣሪያቸውን እንዲያስቡ ወንጌልን ሲያስተምሩ ሲያስተባብሩ ህጻናትን ሲያሳድጉ የነበሩ ስለሆኑ እጅግ በጣም የሚያስደስት ሌሎችንም አባቶች ልክ እንደነዚሁ አባቶች የበቁ እንዲሆኑ ያደርጋል ብለን እናስባለን። እንደ ሰንበት ትምህርት ቤት ፋይዳው ለአገር የሚጠቅም ነው፣ ለአንድ ቤተ ክርስቲያን ሳይሆን ለአገር የሚጠቅም መሆኑን እግዚአብሔር የሚያነቃበት ሰዓት ነው ብዬ አምናለሁ። እንደው ቢቻል ሁሉም የኢትዮጵያ ውስጥ ያሉ አድባራት በሙሉ አባቶችን የሚያመሰግኑት ከዚህ ቀጥሎ ይጀምራል ብዬ አስባለሁ። ያ ፕሮግራሙ ምንድነው? ያው በግለሰብ ከሚሆን ይልቅ ሰፋ አድርገን ልክ ዛሬ በተዘጋጀው
ልክ መሰረት የበለጠ ዕውቀና ሰተን ሌሎችም ደግሞ የበለጠ እንዲተጉ እንዲበረቱ እንዲያገለግሉ የአገልግሎት መንፈስ እንዲኖራቸው የተደረገ ነውና በዚህ ምክንያት ያው ወጣቶችን ዲያቆናቶችን ሳላመሰግን አላልፍ። ስምለኝ በዚህ ክርስቲያን የቤተ ክርስቲያን በተመኝቸው ነው ህዝብ በቤተ ክርስቲያን ርቆት ወንጌል አልሰማም ይያሉ ሳስፋስ እግዚአብሔር አምላክ ተሳካልኝ። ሌላ አሁን ቅድም አባታ ወንድሜ አባይ መጋቢያ ደሰማይ አባይን ተናገሩ ብዙ ተቀራረቡ የሞቱም አሉ ህያዋንም አሉ በነፃ እንጂ ውፍየትን እንጂ መስፍን ነጂ ብርሃኑ ሌላም ሌላም ማለት እዚያ ደግሞ እነ ዶክተር በቀለ እነ ዶክተር እንጂ በቀለ እኔ መሰል ወነበሩ እነሱ ሁሉ ተባበሩ በገንዘባቸው በጉልበታቸው እንዴ ያደረጉ ለሻለቃ አበበ እነ ታደሰ ተና እነ ዲጋፊም ኮነ እነ አስራት ጉመን እናቱ አስራት እናቱ ጋር ደግሞ እንደም ሳብረው ይሄዱ በያቅማቸው አሉ። እግዚአብሔር አምላክ ይሄ ፈቅዶ ይሄ ቤተክርስቲያን በተሰራ ጊዜ የተክርስቲያኑ እንኳን ለምሳሌ ክርስትና አልፎ አልፎ ይላሁድ በቀር ነበር የሚነሱት። አሁን ዛሬ የቤተክርስቲያን ዘወትር ቅዳሴው አይታጎልም ኪዳኑ አይታጎልም ምእመናኑም በዚህ እንዲልባቸው በማድረጋቸው በዚህ ደስ ይለኛል። አዎ ለእንዲህ ያለ ስራ ራእያዊ ሆኑኝ ማናቸው የመጀመሪያው ቀደም ከኔ ጋር የተሸለሙት አባ ገብረ ማርያም ሊቀ አበው እሳቸው ናቸው። ስራቸው ስር ሆኜ አራያና ምሳሌ ሆነው እዚህ ቦታ ያደረሱኝ እዚህ ማይረግ ያደረሱኝ እሳቸውና ተባባሪዎቻቸው ሊቃውንቱ ካህናቱ ሁሉ ናቸውና በተለይ አባ ገብረ ማርያምን በጣም እጅግ ነው ማመሰግነው። በእውነት ማርጀታቸው ያሳዝነኛል። እንደሳቸው ያላባት ይገኝ ሆነ የሚል ጥያቄ ይፈጥርብኛል። ግን እግዚአብሔር አገሩን ሰውን አይረሳምና በሳቸው ምትክ ተካል እግዚአብሔር በያስባለው። እኔ ምንድነው በቤተ ክርስቲያን በቅን ማገልገል እርሜ ይሰጣል ጤና ይሰጣል በጣሪም ዘንድ ይደረጋል። ያገለገሉ ነዋሪዎችን ለቤተ ክርስቲያን ሲመሰረት የነበሩ ነዋሪዎችን ቤታቸውን ይሰጣሉ ህይወታቸውን ይሰጣሉ ሲሞቱ ተናዘው ቤተ ክርስቲያንን ቤታቸውን ለቤተ ክርስቲያን ይሰጡ እኚህ ከሰማዕትነት የማያንስ ስራ ይሰሩ እነዚህን አባቶች ሁሉ የመዘከር የማስተዋት የመሸለም ባይኖር እንኳን ለቤተሰቦቻቸው የሚያስተት ይሄ ነገር ያው ቀጣይነት ቢኖርም ሌሎችን በዚህ አይነት ትልልቅ አባቶችን ማክበር አገልጋይን ማክበር ትልቅ ፋይዳ አለው። ለምን የራሳቸው ነው በረከት የሚያገኙበት ያገልግሉት ጸጋ አላቸው። በይበልጥ ደግሞ እንደዚሁ በህዝብ ደረጃ ለካውነትም አገልግሎት ያለው ወነትም ለካ በቤተክርስቲያንን ከልቤ መስዋዕትነትም ቢሆን ሰጥቻለሁኝ ብለው ሌሎችም በዚህ ደብር የተዘጋጀው ሌሎችም ይማሩበታል ብዬ አስባለሁ። በዛሬው ዘመን ግን በ8ኛው መቶ ክፍለ ዘመን ብዙ ስምን የሚያጠፋ እንጂ የሚመስከር ሰው ብዙ የለም። አይታችሁት ከሆነ ወደ ፌስቡክ በተለይ ዛሬ ወደ ሚዲያው ገብታችሁ ስትመለከቱ ከዳር እስከ ዳር ድረስ ወነት አለ ብላችሁ ታምናላችሁ? የለም። አንዱ አንዱን ሲያጠፋ አንዱ ያንዱን ስም ሲያቆሽሽ የሚመሰገነውን ስሙን ሲያጠፋ የማይመሰገነውን ደግሞ ሲያመሰግን ይታያል። የሆነውን አልሆነም ይላል ያልሆነው ደግሞ ሆነ ብሎ የሚያመሰግን ነው። ዛሬ አባቶቻችን የሰሩትን ስራ በዚህ በህይወት ያለን ቁመን መመስከር አንድ እነሱም እድለኞች ናቸው። በእውነቱ ለዚህ በጎ ስራ ተነሳሽነት እንዲኖራቸው ብዙ ሊቃውንቶች አሉ እዚህ ጋ ብዙዎች ይህንን ነገር አይተው ተነሳስተው መልካም ስራ እንዲሰሩ ለመመኗ ራያ እንዲሆኑ ቤተክርስቲያንን እንዲያሳድጉ
በእውነቱ ታላላቅ ለልጆቻችን ለሚመጣው ትውልድ ሁሉ አርአያ እንዲሆኑ ከበታች ያሉትን አባቶችን መክራቸዋለሁ። የበለጠ ከኛ የበለጠ ሰርተው ቤተክርስቲያንን አልመተው ህዝበ ክርስቲያኑን አስተምረው ለሀገርም ጸልየው ጾመው አጾመው ጸልየው አጸልየው ተምረው አስተምረው የእግዚአብሔር መንጋ እንዲጠብቁ በርግጠኛ ሆኜ አሳስባለሁ። አሁን አባቶችን እንዲሁ በአደባባይ ላይ ስለ አባቶች የሚመሰክር ልጅ የጠበጠፋበት ሰዓትና ጊዜ እንዲሁ ሆኖ ሲመሰክሩ በጣም ደስ ይላል። በእውነቱ ለሌሎች ሞራል ነው። ህውቅና መስጠት የበለጠ ለሌሎችም ደብራትም ሌላ መከበብ ያሉትም የበለጠ እንዲያገለግሉ እንዲሰሩ ያበረታታል ብዬ አስባለሁና በዛ መልክ ነው የሚመመው። ከአገሪቷ ካለው ከብሔር አስተሳሰብተን ነፃ የሆኑትን እየመረጥን ኢትዮጵያዊ ኦርቶዶክሳዊ ስሜት ያላቸውን አባቶች ብቻ እየመረጥን ለሌሎችም አርአያ መሆን እንዲችሉ ይሄን እናደርጋለን። ለነሱም ኃላፊነት ይሄን ሰጥተን ሽልማቱን በዚህ ደረጃ ቀጣይ እናደርጋለን ብለን እናስባለን። መታሰው ራሱ ደስ ያሰኛል። ወነትና ሊቃበው አባ ገብረ ማርያም ሲሸለሙ እኔ በጣም ደስ ወደኛል። አንዲ ቀን ታላመኝ ሰምክናት ቢያድከመኝም እንደው ቤተክርስቲያን ገብቼ ሰላም በዚህ ደስ ይለኛል። ምእመናን የመተው ደግሞ ወንጌል በሚሰሙበት ጊዜ ስጋው ደግሞ በሚቀበሉበት ጊዜ በዚህ በጣም ደስ ይለኛል። እንዲያው ከመቀለ እንጀራ ከሚሰጡኝ ምእመናኑን ሳያቸው ነው የሚሆድ የሚጠግበው። እንግዲህ በሁሉም ደብራቶች አባቶችን ማክበር እኛ የመሰረተን ሳይሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር በሚመላለስበት ጊዜ ዝቅ ብሎ እሱ የመረጣቸውን ሐዋርያቶች እግራቸውን በማጠብ ትህትናውን አሳይቶ እንድንከባበርም እርስ በእርስ ትእዛዝ ሕግም ሰርቶልናል። ስለዚህ ሁሉም ደብር የቀደሙ አባቶችን እንዲያከብር በእነሱ በአባቶቻችን መከበር ደግሞ እኛም ክብሩን እንደምናገኝ እንድንረዳ አላለው። ሁሉም ደብራቶች ይህንን መልካም ተሞክሮ ወስደው አገልግሎት ቢሰሩ አባቶችን ቢያከብሩ መልካም ነው ብዬ አስባለሁ። ይህን አርአያ እነዚህ ዛሬ በዚህ ደብር ላይ በቃልቺ ቅዱስ ገብርኤል ቤተክርስቲያን አደባባይ ላይ ወጥተው የሰንበት ትምህርት ቤቱ ወጣቶቹ እነዚህ ለሌላም ቤተክርስቲያን ይህንን ምስጢር እንዲያካፍሉት እመኛለሁኝ። ያለፉትን በፊት ብቻ ያሉትን ሳይሆን ያለፉትም ለወደፊቱ ብታስታውሷቸው ጥሩ ነው። ጥሩ ስራ ነው የሰራችሁ፣ በጣም ደስ የሚል ነው። እኛ ሁሉ ተስፋ አለን። በያለንበት ሁሉ ሞራል ነው ለኛ። ለካ እንደዚህ ያሸልማት ያሰኛል። በምድርም ለካ ዋጋ አለው። ይህ መልካም ስራ ነው። ይህ መንፈሳዊ ቅናት ነው። መንፈሳዊ ቅናት እንዲህ ያሉ አባቶች ስናስታውስ እግዚአብሔር ማን ነው ለትውልዱ ለካ በእንዲህ ያለ ግብር ነው ያሉት ብለው ተደሰሱ። ይህን ግብር መልካም ነገር እያደረገ ለሃይማኖታችን ድጋፍ ይሆናል የሚል ነው አሳምንልን።